ወንድም ዓለም አቤት አላወከኝም ሰል ይቅርታ ያው የሴሌብሪቲ ጉዳይ እንዴት ላቀህ ይችላል ያው ታቃለህ ካንዱ ጋር ፎቶ ስትነሳ ካንዱ ጋር ስትፈርምለት ላንዱ ለደ ሰርፕራይዝ ልታረገው ስትሄድ ምናምን ነው የምትለው ያው ህዝብ ያቀናል እንጂ ያው ሁሉንም እቺ ማናቀም ያ ነው እኔ እኮ ፎቶ እንነሳ አላልኩ አው ፊርማ ነው ፈለከው ፊርማ ያው ይቻላል ስሜት ይገባኛል አው ካንድ ምጡቅ ጻፊ ኪስ ውስጥ ብዕር ጠፋ አይጣመንም ኦኬሽ እውል ኢንተረስትህን ፍላጎትህን በማየት በስንጥርም ቢሆን ቸክቸክ ላርግልህና እቤት ገብተ በስክሪ ቢጥታ ደምቀዋል እኔ ፊርማ ያሻኝም ኦኬ ታዲያ እኔ ምን ልርዳ እውነትም አላወከኝም ሰል አላወኩህም አልኩኮ ወንድሜ እንዴ እውል ተደናቂ እንጂ አርናቂ መታወቅ ግዴታ የለበትም አይደል እነጋሽ ቤት እኮ ተገናኝተናል ጋሽ እኔ ስንት ሺ ጋሽ እንዴ አላወከኝም እንዴ አሸናፊ ድፋባቸው ዋን ኦፍ ኢትዮጵያን ሴሌብሪቲ ጋሽ የዘሩ ሞላ ኃይሌ ቤት ኦ ማይ ጋሽ አባቢጋ የኔ አባቢጋ አንተ ሯጩ ናነ እንዴ አውት እኔ ግን ማን ነኝ አሹ ምንድን ነኝ የት ነው ያለሁት እኔ ያባቢን ቤተሰብ ማወቅ ይሳነኛል ሰው ብለህ እንዳጠራኝ እሺ ሰው በለኝ እኔ ግማሽ ሰው ነኝ ሰው ሀግሚ ሀግሚ አፋይ ራ ራ ራ ዋናው ማስታወሰ ነው ታዲያ እንዴት ነው ህይወት ሩጫው ምናም እንዴት ይዘዋል ሻጋ ነው ሻጋኑ የወጣትና ማታ የተነሰው ሮጣለሁ ጎበዝ ጎበዝ ሩጥ እንዴ ባሁን ሰዓት እኮ እንደ ሩጫ ሀብታም የሚያደርግ ነገር የለም ላጥ ብለ ሄደ ላጥ አርገት መጣለ አይ እኔ በሩጫው አይደለም ላጥ ላደርግ እንደው ያለችኝንም አማጥጬ እየጨረስኩም በሰበብ አስባቡም እና ይብየ ላጥ ያረው ነው ያለሁት ይገባኛል ህመሙ ይገባኛል ይውል ህይወት ከባድ ነው ደረጃ በደረጃ ስቴፕ ታቃለ አይደል በስቴፕ ነው እኛም እኮ እዚ ሴሌብሪቲ ነ ደረጃ ከመድረሳችን በፊት በአማተርነት ብዙ መከራ አይተናል እል ከቦሌ እስከ ሸጎሌ አንዳምባሻ ለሁለት የጥበብ ልጅ የተባባለን የተጎራረስን ሄድን ሰዎች ነን አለፈ ያሁን አሁንም አንደው በቴሌቪዥን ድራማ ምናምን የፊልም ትሰራለህ አሉ ብቻ ይውል ጧት ቴሌቪዥን ከፈትክ አይደል እስከ ማታ ድረስ እኮ ራሴ ነኝ እኮ መልከን እየቀያየርኩ ልብሴን እየቀያየርኩ አሁን እኮ ከሴሌብሪቲ አለፍኩ አይ አም ሌጀንድ እንዴ አንተ መለኛማ አይደለ? ሁላ ጋበምነ እንዴ አንድ መላጣውላት ጉዳይ ነበርች ተቸግረ? አዎ ተቸግረልሃለሁ ወንድሜን እኔ ያለው ማን ነው ማን ይቸግራል ከቤተሰቤ ውስጥ እውል እኔ እንኳን ላንተ ለማንም የምታርፍሰው ነኝ ምንድነው የምባለው ነኝ አሹ ችግር ደምሳሹ ነው የምባል ነገር ምንድነው እንዴው ታላስቸገርኩ ነው ለኔ ቤላ ማከራቸው ብዬ ምንም ቁም ነገር አጣውባቸው እንዴው ዝም ብሎ ባላላላላላ ምርብኝ ያ እነሱ ምን ቁም ነገር ያውቃሉ እውነቴን ነው ምነግርህ አንተ ጎበዝ ሰው ነህ ምን ለማን መንገር እንዳለብህ የምታቅ ትልቅ ሰው ምን ልርዳ ንገረኝ ምንም ነገር ንገረኝ ሳትፈራ እንደው ተሩጫው ጎን ለጎን የሆነ ስራ እንደው ባገኘ ብዬ ነው ምን ነው ነው አሁን ጎበዝ ነህ በርታ ወደፊት ሂድ ብዬ ሳልጨርስ እንደገና ሌላ ነገር ሩጫ እኮ ራሱን የቻለ ምጡቅና ድንቅ ሙያ እኮ ነው እሱማ ነው ግን አሁን ከትሬኒንግ ጨርሼ ወደ ቤት ተመለስኩ አይደል ቀኑን ሙሉ ቤት ውስጥ ነው ሙሉ እንዴ በዛ ላይ ደግሞ ያጠራቀምኩትንም ገንዘብ ተመጨረሴ በፊት እኮ ብዬ ነው ኦኬ ገባኝ አሁን ኦኬ ታዲያ ሌላ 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 ምን ሞያለህ እኔ በምን ልርዳ ሌላ ማ አገር ቤት ይያለው እርሻ ጎበዝ ነበርኩ እርሻ አው እዚ አይታረስማ ይውልና እዚ የሚታረሰው መንገድ ሊሰራ ሲል ህንጻ ሊቆም ሲል ነው ሌላ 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 ነገር ሌላ ሞያ ሌላ አረ ሌላ ምንም አልችልም እኔ ምልህ ለምን መንጃ ፈቃድ አውጥተህ መኪና ታሽከረክርህ? እኔ መኪና አላሽከረክርም ኦፍ ኮርስ እንዴ ና ምን ነው እንኳን አንተ ይኸውልህ ማንንም ያሽከረክር የለ እንዴ እዚህ ሀገር ነው እኮ በሰለጠነው ዓለም እንኳን ሰው እንስሳ መኪና መንዳት ጀምሯል ደወለልኝማ ደስ ነው የሚለኝ ይሆንልሃል እመነኝ አመንኩ እንዳልን ያ የቱ የቱ ያ ያ አ ረበተቃደ ተሳዘን እሺ ስትለፉ እቤት ፍቅር ቆም አንተ እለብስ ነው ዝም ብሎ አላልኝ እሪ አንታችሁ ብልሹ ደሞ ናገርቶ የተገናኛችሁ እንዴ የገጠማችሁ ታንትዬ አከዬ እኔ እኮ ይውል ዘመድ አዝማድ ወዳጅ አውዳጅ ምናምን የምወድ ሰው ነኝ ዘመድ ሳገኝ እየየ የምል ምስኪን ሰው ነኝ አረከ ሰው ይዋዛ እንደመስል ኦ
ዋዛ ሰው ማሪልችም እኮ አውቃታለኝ እኮ ሞላጫ ሙልጭልጭ ዋላ አይተልባ አነካኬ ጦምቃ ሊባናት ኧረ አንተ እንደው ለሰው ያለ ስሙ ስማትስት እሱ ጥሩ ሰው ነው ምን ለማለት ፈልገው ያሻኝ ደግሞ ነው ጥሩ ሰው ነው እኔ መልከይ መልካም መልከም መልካም ሙም ባል መልካም ሰው አልቀረብ ወይ እኔ ምንናማ እንደው ምን ያረግልን አንተ እንደው ክንፈውት እንዲመላክ ያደረከው አረከይ መኪና እንዳሽከረክር ሊያረገኝ እኮ ነው እሰይ አግራልብሽ ወይ ግን እንደው አሁን የትልቅ ነገር ሆኖ እንደው ፍየተ ተርስ በጥርስ ይሆን አንተ ደግሞ አሁን እንደው መኪና ማሽከረክር ትችልና ነው መታናነክ እኔ ባላሽከረክር ሲያሽከረክሩ ያለው ደግሞ ሀፈለኩ ደግሞ ማሽከረክረው ሷሽከረክራለሁ እሺ አማርኛው ጋር አማርኛው ጋር አልገባኝማ አሃ አንድ ገባ ተፈልክ እንግዲህ ያዞርኩ ስፈትሽ ላሳያለሁ በርበራሃ ዱር ዱር አንተ ምን ተብርበር አረ ለማሽከረክር ማለት እንዴ ነው ዳያለሁ ያ አንቺ ሰው ጤነኛ አይደለሽም እንዴ ምን ሆንኩ ሻሽዬ ምንድን ነው አስር ጊዜ እንትምትዩ ለዋይፉ ነገር ካለ ተናገር ሻሽዬ ቅድም እኮ ቲቪ ላይ ሆኖ ወሬ ሰምቻ ነው ወሬ ሰማሽ ምን ሰማሽ ንገረኝ እስኪ ትንሽ እኮ ነገር ሰማያ ንገረኛ ለሊት አንዳይ ሱጅ ተገልብጦ ተገልብጦ ሶሶች ሞቷል ያባት ያምላክ ቅርብሽ ንግፋቆ አሜን አሜን ጤነኛ አይደለሽም እንዴ? እረገምኩሽ እንጂ የመረኩሽ መሰለሽ አሜን እምትዩ? እንዴ? ሸሽዬ ምንድን ያልሽው? እኔ እኮ ነፍሳችን በገነት ያኖር ያልሽ መስለኝ። ሱማ ነፍሳቸውን በገነት ያኖረው እንጂ እኔ እምልሽ ከሞቱት ውስጥ የምታውቂው ሰው አለ እንዴ? እንዴ? ባይኖርስ? የግድ ለማዘን የሞተውን ሰው ማወቅ አለብኝ? ማረሽ ምንም ባያስፈልግ ባናቃቸውም ያሳዝናል። ሸሽ ታሙሙ ሞት ግን እንዴት ጥሩ ነገር መሰለሽ? እንቺ ምን ሆነሻል እንዴ? ሞት ያው ሞት ነው፣ ምን ጥሩ ነገር አለው? ቢሆንም ሲነጻጸር ሲወዳደር አንዱ ሞት ከሌላው ሞት ይሻላል። ታሙ የሞተ ሰው ምንም ቢሆን ቅድመ ዝግጅት ይደረግለታል፣ ቤተሰብም አስተምሚዋለሁ ብሎ ይጽናናል። እሺ የባሰልሽስ የትኛው ነው? የኛ የሞት ደረጃ መዳቢ የባሰውማ በሰላም ከቤት ወጥቶ በመኪና አደጋ መሞት መቀሰፍ ነው። ሶስቱ ናትሽ ነው አድርስ እንጂ ሌላ ምን ይባላል? እኔ ግን ድብስ በየሳሰው ሻሽ እሺ ሰን ፍለስ ስታስብ በቃ አንድ ግሽ ቀጀሽ ፍር ግሽ ተሚገልኝ መስል ደሞ ያን በምን አወቅሽ? ፊልም ላይ ቾኩ አክተሩ ትበላ ድድ ይላል። እሺ ማጭ ታሳለሽ ቁጭ ብለሻል፣ ግጭ ከትምጣልሽ ቀሽቃጃው ሶፊ አዲስ አበባ ደግሞ ወጣካሽ ቀሽቀሽ ፊርማ ሞልቷል። እንኳን ሰው ባቡር እየገጨ አይደል እንዴ? አረ ንገጭልሽ የጀዛ ወይ ወጡና ማሰይ ምን እጪ ሻሺ በእናትሽ የጀመርኳት ፊልም ልጫሰ አንድ ያንቻ ማሰይ አጭሽ ስለሰ እፈየ አትሌቱ በቃ አትፍራ እንዴ ንገራቸው እንጂ this is co our co family co family ቆይ ምንድነው የሚነግረን እንትን ነው እንትን ምን እዚህ ቤት ዝም ብዬ ከመቀመጥ በቃ ጧትና ማታ የተነሰው ዝም ብዬ ከመሮጥ ዝም ብለ ከመትሮጥ ነፍሴ ገና ሩጫን ሳጀምሪ ጫማ ልሰቅል ነው ብለሽ እንዳታስቂ የት ነው የምሰቅለው ይቤ ለምንስ ሰቅለዋለሁ ና ደግሞ ሩጫ ልታቆም ነው ወይ ማለቱ ነው ሩጫ ማላቆም ለማን ይለው ብዬ ነው ሩጬን ማቆመው ግን ከሩጫው ጎን ለጎን አንድ ሌላ ስራ መስራት ፈልጋለሁ ለማለት ነው ዋው ይሄማ በጣም ደስ የሚል ዜና ነው እንዴ ላንተም ቢሆን የሁለት ሙያ ባለቤት ያረጋል ተመልከት ተመልከት ና እንኳን የሁለት ስራ ባለቤት ሊሆን ነው አንተ እዚህ አንዱንም እንኳን ማግኘት አቅቷል በዛ ላይ ደግሞ ሚስትና ልጅህን አምጥተህ እዚህ ከኛ ጋር አዳብላል አባቴ ምን ነው አሁን ዳን የሚያከስ ዳን የሚያከል ወደዚህ ትልቅ አትሌት ይሆናል ተብሎ የሚጠበቅ ሰው አቁመን እኔ እናንተ የግሎሪያችን ማውራት አለብን አታ ነው ቁጭ ምግል እናደርገው ይመጣል እሺ ና ምን ለመስራት አስበሃል እሱ እንኳን ምንም አላሰበም ያው እኔን ተማምኖ እኔን ተደግፎ እኔን ተመርኩዞ ያው አማክረኛለኝ ወገን ሁነኝ ከጎኔ ሁን ፍላጻው ነኝ አጻማርቅልኝ ነገው መንገዴን አሽካከኝ ድልድዩ ነኝ ነው የሚለው ያው እኔም ደግሞ ያው አርቲስት እንደመሆኔ የህዝብ ሀብት አይደለሁ በቃ ሂድ አትብሎ የህዝብ ሀብት ስማልንገር እንኳን የህዝብ ልትሆን የዘመዶች ያካባቢህ እንኳን ሀብት አይደለም ከንቱ ኪሳራ ነህ አንተ
አሹ ምንሹ ልንገር እኛ ደሞ ትልልቅ ሰዎች ነን እዚህ ቁጭ ብለን ያንተን ጉራ በመስማት ወዳችን እንዲቀበጥ አንፈልግም አባቢ እንዴ ይሄ ጉራ አይደለም እነት ነው ካላመንከ ደግሞ እሱ ሊያስረዳ ይችላል አንተ ግን እንዶ ምን አለ ዝም ብትል ራስዎ አይናገርም አፍ የለው አፍም አለኝ እናገራለሁ ተናገራ ታዲያ እንትን ልሆን ነው ለልት መኪና አሽከርካሪ ልሆን ነው አይሻልም ዘዋሪ አሁን የሚያስቅ ነገር ተናግሬያለሁ ምንድነው ቄቄቄ ብለህ ምትንቀረቀር አይዞህ አልተናገርክም እኔ ምን ግን ቆይ መንጃ ፈቃድ ላወጣ ነው ነው አባባል መንጃ ፈቃድ ነው እንደሚባል እኔ ምን ነው አውቄው ጋሽ አው አባቢ ያው በትርፍ ጊዜው ሊሰራው የሚችለውና ቀለል ያለ ነገር ሹፍርና ነው ብዬ ነው የሚገርም አይዲያ ነው አይደል ያመጣሁት ምንም አይገርም ምንም ደሞ አንተ እንዳልከው ሹፍርና ቀላል ስራ አይደለም ዛሬሽ ሁነቱን ነው ሾፌር እኮ የራሱንም ህይወት ጨምሮ የብዙ ሰዎችን ህይወት ይዞ ከቦታ ቦታ የሚንቀሳቀስ ማለት ነው ስለዚህ የራሱንም ህይወት የሰዎችንም ህይወት ካደጋ ጠብቆ በሰላም የሚፈልጉበት ቦታ ለማድረስ ጥንቃቄና ዕውቀትን ይጠይቃል በርግጥ አሁን ትልቅ ሙያነቱ ቀርቶ ተራ ነገር እየሆነ ነው ያሳዝናል አባቢ እሷን ፍሬም ፍሪሲዮን አርጋ ያዝ ምን ሊያስልህ ጋራ አባቢ ነው ያሳቡን ነው ያልኩት እንዴ እሺ ያስኩልህ ይሁን አባቢ እንደውም የትራፊክ አደጋ በየቦታው መብዛቱ ሹፍርና እንደ ተራ ነገር በመታየቱ ይመስለኛል በመጀመሪያ አድሉ ስለተሰጠኝ አመሰግናለሁ አታመስግን እንካ ይሁን በመጀመሪያ አድሉን ማን ሰጠህና አባቢ በድፍረት ሰብሬ ካልገባሁኝ እኮ ይቤ ወራ ያቆም እሺ በቃ አቆምኩልህ ችግሩ ምንድነው ተናገራ እሺ አመሰግናለሁ በድጋሚ አመሰግናለሁ በእርግጥ የምጨምረው ነገር የለኝም የምትጨምረው ነገር ከሌለ ዝም በላ ዝም አሁን እዚህ ያስገደደ ሰው አለ እንዴ አይ አንዱም ችግር ያለው እዛው መንገድ ትራንስፖርት አካባቢ ነው ለማለት ፈልጌ ነው ተዛለኝ እሺ ቆይ እነሱ ደግሞ ምን አደረጉ ልትል ነው እዚ ላይ ማባቢ አሹዬ ብልሹዬ እነቱን ነው እነሱ አይደሉም እንዴ ገንዘብ እየተቀበሉ ፈተና የሚያሳልፉት እነሱ አይደሉም እንዴ ማርሽ መቀየር የማይችል ሹፌር እያሰማሩ ህዝብ የሚያስጨርሱት በርግጥ ልክ ነሽ ግን ችግሩ የነሱ ብቻ ነው ማለት አይቻለም አሽከርካሪውም ተጠንቅቆ ህጉን ተከትሎ ነው ማሽከርከር ያለበት አባቢ ማንኛውም ሹፌር የመኪና አነዳድ ጨምሮ የትራፊክ ምልክቶችና ደንቦች ያሽከርካሪ ስነ ምግባርን የሚያቀው ትምህርት ቤት ገብቶ ሲማር ብቻ ነው እኮ ታዲያ በትክክል ይማራ እንዴት አድርጎ ነው የሚማረው ገና ትምህርት ቤት ሲገባ መንጃ ፈቃዱን በችሎታው ብቻ ማውጣት እንደማይችል ይሰማል አው ሲቱካ ብዙ ወራሽ አይደል እኔ ደግሞ እዚህ ጋር ላግዝሽ ቸክሎ መማሩን ትቶ ከዛ ጉቦ የሚሰጠውን ብር ሲያፈላልግ ይኖራል ምንድነው የምትሉት እናንተ ሰዎች በትክክል መማር ያለበት እኮ ፈተናውን ለማለፍ ብቻ መሆን የለበትም ዕውቀቱን ቢያዳብር በመጀመሪያ ደረጃ የራሱን ህይወት ነው ካደጋ የሚጠብቀው አባቢሻ ይሄ ግንዛቤ የለንማ ከታች ጀምሮ እኮ የምንማረው የምናጠነው ፈተናን ለማለፍ ብቻ ነው ዕውቀቱ ይጠቅመኛል ብሎ የሚማር ስልጠናዎችን የሚሰለጥን ሰው በጣትም ይቆጠር ነው ያለው እውነት ነው ብዬ ታዲያስ ግን እንደው ዘርሽ ግርም የሚለኝ በእናንተ ጊዜ መንጃ ፈቃድ የሚወጣው በደረጃ ልብር እንዴ አዎ በእኛ ጊዜማ ነው ይኸው አንደኛ ደረጃ መንጃ ፈቃድ ካወጣሽ በኋላ በአመቱ ነበር ሁለተኛ የምታወጪው ከዛ ደግሞ ከተወሰነ አመት በኋላ ሶስተኛ እንደገና አራተኛ እያልሽ እንደዚህ ነበር የሚቀጥለው እኮ ታዲያ አሁን ለምን ተቀየረ እሱን እኔ አላውቅም አሁንማ ምራቃቸውን በወጉ ያሏጡ ህፃናት ልጆች እኮ ናቸው አምስተኛ መንጃ ፈቃድ ባንዴ አፈፍ ያረጉና ይኸው እዛ ላይ ትልቅ ከባድ መኪና ላይ ቅቤብ ብለው በቃ በምን ውስጥ ግማሹ ዘመድ ለመጠየቅ ይመስላል ከባድ መኪና ይዞ ሰታት ብሎ ሰው ቤት አላየሽም ግማሹ ደግሞ እላይ እንትን ላይ ተሰቅሎ ተንጠልጥሎ አዛልዬ አረ ማአት ነው አንዳንዱማ በሰው ብብት ስር ሁሉ መሽሎክ ያምረዋል ዲያ አባቢ ካንዶ ወዳንዱ እንደገና ካንዶ ወዳንዱ በአመት እየዘለልን እድሜያችንን መጨረሳልብን እንዴ ጎልድ ኢስ ታይም ተናግረህ ሞታል ዘመን ዲያ ምን እንደው ስማልን ገረ ሹፍርና እኮ ትግስት ልምድና ዕውቀት የሚጠይቅ ሙያ ነው ብር እና አሁንን የምልምድ ተሌለኝ አይሰጡኝም ማለት ነው ዋናው ብር ነው ብር ካለ አይደለም የመኪና የፕሌን የመርከብም ይሰጣል እስኪ አንቺ ረፊ እንደዚህ ያላችሁ ልጅ ሆነ ያለው ነገር አታስተምሩት እንዴ ማሚ ታዲያ ምን እንበለው
ዘንድሮ እኮ ቻፓ ካልቦጨክሽ የፈለገ ብትማሪ መንዳት ብትጪ መንጃ ፈቃዱ የሚሰጠው ለጥቂት ሰው። ስለዚህ ያው አጭሩና ቀላሉ ዘዴ መጀመሪያ በጁ ሄዶ ከዛ መለማመድ። ለማለማመዱ ደግሞ እኔ ያለው እውነትህ ነው አንተ አለህ አይደል? አባብዬ ነው ያለው በታክሲው አለማመደዋል። ይለቲ ይኒ ምን ይላል እሱ? አንተ የኔ ታክሲ እኮ የቤተሰብ ማስተዳደሪያ እንጂ የማንም ጀማሪ ሾፌር መለማመጃ አይደለችም። አንተ ከታክሲ ላይ ውረድ ብያለሁ። አባቢ እኔ መቼ ታክሲ ላይ ወጣው? በሐሳብህም ቢሆን ከታክሲ ላይ ውረድ። ውረድ ውረድ። ምንድን ነው ታክሲ ያስወጣኸኝ? ለምንድን ነው ያ ወንድሜ? እኔ እናንተ በግል የምናወራበት ትንሽ ጉዳይ ገጠመች። ይለሳ ቦኖ ቦኖ ተመስገን ነው። እኔ እናንተ በግላችን የምናወራው ጉዳይ ገጠመን። ምንድን ነው ይቤ? ያ ሚስኪን ልጅ አሳዘነኝ። ማን ነው እባክህ እንደዚህ እንደ ክራር አንጀትን ግርፍ ያደረገው? የኔ አንጀት ክራሩ እጪ ና ነዋ ና። ያ ሚስኪን ልጅ ከሀገሩ ለሩጫ ብሎ ወጥቶ ሌላ ስራ እንኳን የለው፣ ገንዘቡን ጨርሷል። አንጀቴን በላ። እኛ እንኳን እኮ ይቤ 8-9 ስራ እየሰራን አልሆነም እኮ በእውነት። እሱም ከእጅ ወዳፍ ነው። ምን ዋጋ አለው ብለህ ነው? ከእጅ ወዳፍ ነው ታውቀዋለህ። አሁንስ እኔንም ማሳዘነኝ እውነትህን ነው። አይ ና እኮ ካሳዘነ እኮ ታዲያ እንደ ወጣት እንዲያድግ ልንደግፈው ልንደጋግፍ እኮ ይገባል አይደል? ይቤ ከዚህ በላይ ምን ይታገዛል? በዚህ የኑሮ ግርግሩና ውጣ ውረድ ውስጥ ለእኛ ለወንዶች የመጨረሻ አማራጭ ሆነው መንጃ ፍቃድ ሂድና አውጣ ብለን ላክ ነው አይደል እንዴ? ይቤ አሰራሩን እያወቀው ይሄ ምስኪን ወጣት የነገ ሀገር ተረካቢ በባዶ እንዴት ይሆናል? እንዴት መንጃ ፍቃድ ያወጣል እንዴ? ምን ይላል ይሄ ልጅ? ሰው እንደሚያወጣው ነው የሚያወጣው። ታዲያ እንዴት እንዲያወጣ ፈለገ? ብራ ሊስን ቱ ማች አታንጠኝ። እሺ እሺ፣ ሰማሁ። ምንድን ነው? እሺ ምንድን ነው ይሄ ምስኪን ወንድሜ? ስለ እሱ ሳወራ እዚህ ስለወጋኝ ከሀገሩ ይዞ የመጣውን ገንዘብ በትኖ ጨርሷል። ምንድን ነው ለትምህርት ቤት ለፈተና ለፈታኙ ያዛት የሚሰጠው ገንዘብ የለውም ነው። ታዲያ የሚያስጨብጠው ቻፓ ከሌለ ወጥሮ ክምክም አድርጎ ማለፍ ነዋ። ተው እንጂ ፖኮ ነው፣ ቀስ ብለህ አውራ እንጂ። ይኸውልህ ደግሞ በዛ ላይ ይሄ ምስኪን ወጣት ቃሊቲ ሀያት ከተማዋ ጥግ ጥግ ላይ እየዞረ መንጃ ፍቃድ ለማውጣት እንዲደክም አንፈርድበት። ነግበኔ ነው እኔ እንኳን አውጥቻለሁ የብላይ ላንቺ ለራሴ ስትይ አልቅሻ አለች እናቴ። ይኸውልህ ነፍሴ ዙሪያ ጥምጥም ከምትሄድ ለምን እንዲደረገ የፈለግከውን ነገር በቀጥታ ትናገር። ምን መሰለሽ ይቤ፣ አንድ ፍሬንድ ያለ ይኸውልሽ መንጃ ፍቃድና ሌሎች ዶክመንቶችን የሀገር ፈቃዶች ይሰራል። ለዛ ነው ጎሽ ፎርጅድ መንጃ ፍቃድ እናውጣለት እያልከኝ ነው? ምን አለበት? ስንቱ ነው በፎርጅድ መንጃ ፍቃድ፣ በፎርጅድ ዲግሪ፣ በፎርጅድ ዲፕሎማ ሀገር የሚያምሰው። አንተ ግን በጣም የምትገርም ልጅ ነው ይቤ። በእኔ ይሁንብን እንዴ? ልጁ ለብዙ ሰዎች የሰራ የተመሰከረለት ነው። ይሄ የሚባንን ምናምን መስሎ ከሆነ እኔ ኃላፊነቱን ወስዳለሁ። ነፍሴ በጣም ለልጁ ማስታወቂያ በዛሽለት እንዴ? ስፖንሰር አድርጎ ነው እንዴ? ምን ይቤ ምን? እኔ ና አሳዝኖኝ ልቤን ነክቶኝ የዋህነቴ ተነስቶ በበጎና በመልካም ሀሳብ ስለደገፍኩትማ እንደዚህ ይቀራል? አትናገር ና ብቻ አንተ ጠንክረህ ተማር እንጂ ምንም ችግር የለም። የእኛንም ታክሲ ቢሆን ትይዛለህ። አዛኑ የእኛን ታክሲ ትይዛለህ ስትዩ በቆመበት ነው አይደል? ሄዶ እንደው ሀፋፍ እንዲያደርገው እንዴ? ዘርሽ ደግሞ ለምን በቆመበት ይይዛል? አዛል ያች እኮ ቀልደኛ ነሽ። ይነደዋል ለማለት ፈልጌ ነው ብለሽ እንዳታስቅኝ። ምን ያስቃል? እውነቴን ነው፣ ይነደዋል። ይነደዋል ማ ና? ኧረ በእናትሽ አዛሉ፣ ኧረ በእናትሽ። እኔ እኮ አሁን አላልኩም፣ ገና ተምሮ መንጃ ፈቃድ ካወጣ በኋላ ይነዳዋል ነው ያልኩት። አዛል እባክሽ አትቀልጂ። ያኔም ቢሆን አይነዳውም። ቁርጥሽን ወቂ። ቁርጥህን እንዴ ጋሼ? ቆይ እስኪ እርግጥ አድርገህ ንገረኝ፣ ለምንድን ነው እኔም አልነደው ና? በእርግጥም እኔም መኪና ላንተ ይሰጥ በሚባለው ነገር አልስማማም። እረፍ፣ አንቺም ተጨመርሽ። አሁን ማሚ ና እኮ ሯጭ ነው እና ሯጭ ብሆንስ ጎን ለጎን ሾፌር መሆን አልችልም እንዴ? እንዲህ ና ሩጫ ላይ ያለ መስሎ ብታስፈተልከውስ? የወርቅ ሜዳሊያ ያመጣለሁ ብለህ አደጋ ብታመጣብንስ? ማፊዬ ወዬ፣ አባቴ ማፊዬ ወዬ። እንደው የኔ ልጅ ባትሆኚ ቆጨኝ ነበር አባቴ። አንተም የኔ አባት ባትሆን ኖሮ ቆጨኝ ነበር። በየዋነት ብቻማ አይመስለኝም።
የሆነሽ ኮሚሽን ነገር ወይም ጋኞታ ምናምን ሳያስብልሽ አይቀርም። የትኛውች ያው ይቤት አቀባለሽ ምን መሰለሽ ብር ላይ ምን ይላል? ለአምጪው እንዲከፈል ህግ ያስገድዳል ይላል። ተራ ደራሲ ጻፎ መሰለ እንዴ ምክንያት አለው? ስለዚህ ባየበነካ ለኔም ኮሚሽን አለኝ ማለት ነው። አልፎ አልፎ እዴ ምን ታጣለው? ፒስ ይኸውልሽ ደግሞ ሆነ አንተ ልጅ አባት ነህ ያገኘውን ስራ እንደ አንገት እንደፍተ ቀብረር አድርገ መስራት ነው። ይኸውልህ ዋይፐር አለ ዳይፐር አለ። እርግጥ ያው ያንቺ ልጅ ከሱ አልፋለች፣ ግን ልጅ ብዙ ወጪ አለው። እሺ ማውጣቱንስ አወጣው? መንዳቱስ መቼም ራሱ ነው የሚነደው። መንጃ ፈቃዱ ሹፌር አይሆን አይደል? ይቤ ስለ እሱ አታስቢ። እኔ ፊክሰር አለው አይደል? ምን እሰራለሁ እንዴ? ስራው ምንድን ነው አባዬ? ፍሪ ሲሆን እንዴት ረገጥ እንደሚደረግ፣ አጨማመቁ ነዳጅ ላይ እንዴት እግር ጣል እንደሚደረግ፣ ፍሬን እንዴት ጠቆም እንደሚደረግ እኔ ሁሉንም ነገር አልፈው። ቆይ ቆይ ጀለሴ ማርሽ አገባብ ረስተሻል። ማርሽ እኮ ቀር አሁን እንደ ቺኮቹ ነው። አውቶ አባዬ እንደዚህ ስታረጋት ትሄዳለች፣ እንደዚህ ስታረጋት ትመለሳለች፣ ጦር ስታረጋት ትቆማለች። ቀረ ቀረ አባዬ። ይልቅ ምን ቀረ አትለኝ? ምን ቀረ? ክላክስ በጣም ከባዱ ነገር እሱ። እንዴት ልታረግ ነው? ጀማሪ ሹፌር ክላክስ ብርቁ አይደለ? እከሊትን አየኋት እንደነሽ ፒፕ ይወል ገባብኝ እንደነሽ ፒፕ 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 እያረገ በዚህ ቀለበ መንገድ ላይ ፒፕ ፒፕ እንዳገጭኝ ፒፕ እያለ ይሄዳላ። ለምንድን ነው የሚፈልገው? አዎ ለምንድን ነው የሚፈልገው? መነጋገር ያለብንን ጉዳይ እዚሁ ተነጋገርን አይደለም እንዴ? አይደለም አባቢ፣ አሹ ከሱ በፊት መንጃ ፍቃድ ስለወጣ የልምድ ልውውጥ ሊያደርጉ ይሆናል። እንዲያ ነው እንዴ? እንዲያ ከሆነ ደግ ጋሽ። ይኸው የታክሲዋን ነገር ግን አስብበት ደግሞ እኔ ቢዘለ ነው ደግ። ተስፋ ቁረጥ፣ ምንም የማስብበት ነገር የለም። ምን ይላል እሱ? የኔም መኪና መቀለጃ አደረጉት እንዴ? እንዴ አባቢ፣ በእኛ ታክሲ ለመለማመድ ጥያቄ አቀረበ እንዴ? አይገርምህም ይቤ? መለማመድ ብቻ ታክሲዋም ትሰጠኛል እንጂ። ውይ ለነገሩ አይገርምም። እንዴት ነው የማይገርመው? የእኔ ታክሲ መለማመጃ ናት እንዴ? ውይ አባቢ፣ የአንተ ታክሲ ነው እንዴ ገረመች? ስንቱ ሹፌር ሌላ መኪና እየገጨ መንገድ እያፈረሰ ባቡር ሐዲድ ላይ እየወጣ ሰው እየገደለ አይደል የተለማመደ? ሌላ ቦታ እየተለማመዱ አደጋ የሚያደርሱትን ምንም ላደርጋቸው አልችልም። ነገር ግን እኔ ማድረግ የምችለው ታክሲን ለመለማመጃነት አለመፍቀድ ብቻ ነው። ግን እኮ ዘርዬ፣ አንተ ባለመፍቀድ ብቻ ምንም የምታድነው ነገር የለም። አዎ ማሚ፣ እውነቷን ነው። አንተ ብትጠነቀቅ ሌላው መጥቶ መኪናህን ይገጭብሃል። ሂድ ሹፌሩ ምንም መንጃ ፍቃድ ለሌለው ረዳቱ እስኮርቱ ለኩሶ ያጋጭብሃል። ስለዚህ አንተ ቤት ቁጭ ብለህ ብትጠነቀቅ ምንም የምታመጣው ለውጥ የለም። አባቤ፣ ለውጡ ሀገራዊ መሆን አለበት። ይበይ ትክክል ነህ። ግን ምንድን ነው ሁላችንም ኃላፊነታችንን ብንወጣ ቢያንስ እንቀንሰዋለን። እኔ ግን እንዲህ ያለ ነገር በፍጡም አላደርግም። ታደርጋለህ እንዴ? ፋራ ነህ እንዴ? አዎ ፋራ ነኝ። የፈለግከውን ያልከውን በለኝ እንጂ እኔ ሳልማር ሳልሰለጥን መኪና ማሽከርከር አልፈልግም። እውቀቱን ከፈለግክ ታነባለህ። እቤት የተደረደሩ መጽሐፎች አሉ፣ አንድ 16ቱን እገጫለሁ። ዱቅ ብለህ ትሸመሽማለህ። አለቀ። እኔ በማንበብ ሳይሆን የሚያስተምረኝን አስተማሪ ነው የምሻው። አት እኔስ ከእኔ በላይ አስተማሪ አለ እንዴ? በየመንጃ ፍቃድ ትምህርት ቤቱ ና አስተምርልን ሲሉኝ ጥበብቲ ብዬ ነው የቀረሁት። እኔ አስተምራለሁ በቃኝ እስክትል። ኧረ ተው ግን አቹ ተው ግን፣ ይሄ ነገር የሚሆን አይመስለኝም። አቹ አቹ አትበል፣ ይሆናል ስልህ በቃ መነኛ። ብሩን አዘጋጅና እንሂደው። ፈቃዱ ከእጄ ሳይገባ ነው እንደ ብር የምሰጠው? ቀብድ የሚባል ነገር አለ ይኸውልህ፣ ቀብድ ነው። እሱንም ይኸውልህ፣ ለሌሎች የሰራውን መንጃ ፈቃድ አይተህ ስታምንበት ገብቶ ቀራለ። ለማን ነው የሚሰራው? ለእሱ ነው፣ ለእሱ ወንድሜ ነው። እና ይባላል ናማ አይ ና ስሙ ነው። ማ አባቱ ስም ነው። ሙሉ ስሙ ናማ ይባላል። በነገራችን ላይ ታዋቂ አትሌት ነው። አንደኛ ታዋቂ አትሌት ከሆነማ ያስጨምረዋል። አረ አረ ነፍሴ፣ እንደሱ አይደለም። ታዋቂ ሳይሆን ገና ታዋቂ ለመሆን የሚጥር በሚለው ይስተካከል። እንደ ይሄ ሪካርድ ምናምን ይሄ መበጠስ አልቻለም ነፍሴ። እንኳን ታዋቂ ሊሆን ገና እነዚህ አረብ ሀገር ምናምን የሚሮጡ ትንንሽ ሩጫዎችን እነሱን እንኳን ሮጦ አያውቅም። ለማንኛውም ግን ከዚህ በፊት ያው ለማስረጃ እንዲሆን የሰራሻቸው ካለ አሾፊ። ይሄ ሀገር ውስጥ ነው፣ ይሄ ሀገር ውስጥ ነው። እሺ ይሄ ደግሞ የሀገር ውስጥ ነው፣ ይሄ ደግሞ የውጭ ነው። በደንብ ይሁን። በምስራቅ አፍሪካ እንደኔ አይነት ባለሙያ በባድሪ ቢፈልግ እንኳን አይገኝም። በፓውዛ እቺ ፈገግ ያለችዋ የምታንባረቋ ብትሆን አይሻልም? ቅን ትመስላለች። እሱ ደግሞ ማን ነው? ኧረ እኔ ማላውቀውም። አዲስ ሰው ነው። ኢንስፔክተር መኮንን እባላለሁ። የተሳሳተ ሰነድ በማዘጋጀት ተጠርጥረ በቁጥጥር ስር ውለሃል። ይቤ አየሽ አይደለም? ያደረጋችሁልን ትብብር እናመሰግናለን። አሁን ኤግዚቢቶቹን ይዘን ወደ ህግ እናመራለን።
አባቢ ምንድነው የታካሄደ ያለው ነገር? ስማ ልንገር፣ ይበቃል። ሁሉንም ነገር ነግሮን ነው ለፖሊስ ያሳወቀ ነው። ምን ነው ይበይ? ያራዳ ልጅ አልነበርክ እንዴ? አዴ አሽቴ፣ አራዳ ማለት እንዲህ ነው እኮ። በሰውና በንብረት ላይ ሊፈጠር የሚችለውን አደጋ ቀድመን ክፍተቱን ስናይ ደፈን ጸጉር ማቆም ብቻ። አዎ፣ እንዲህ በማድረጋችን ችግሩን ሙሉ በሙሉ መቅረፍ ባንችል እንኳን በጥቂቱ እንቀንሷል። እርግጥ ነው እና ባቢ ልክ ናቸው። ግን እኔ ምን አደረኩኝ? አንተም ተባባሪ በመሆነ ወደ ግወታ አብርም ይላል። አው አው፣ ውሰዱና መርምሩት። እንደውም የሱ መንጃ ፈቃድ ምን እንደሆነ ሄዶ በደንብ መመርመር አለበት። ባቢ ምንድነው የተካሄደብኝ ያለው በኔ ላይ? እኔ እኮ ንጹህ ሰው ነኝ አይደል? ቤተሰብን እንተሳስቀን ምን ኖር ሰዎች ንጹሃን ምን ነው የሚመረመር? መንጃ ፈቃዱ ነዋ። ያንተ በህገ ወጥ መንገድ ይወጣ የመሞሻ ፈቃድ ሊሆን ይችላል። መነቀል ሊሆን ይችላል። እንደውም በደንብ ተመርምሮ ያንተ መንጃ ፈቃድ ወይ የመኪና መንጃ ፈቃድ መሆኑን ወይ ደግሞ የመሞቻ ፈቃድ መሆኑ በደንብ መመርመር አለበት። አሳዱት